በሰውጂ እጅ ላይ ይሄ ሰማይና ምድር የፈጠረ ከሆነ ሰው ይዞት እንዴት ይቀብረዋል ይሄ ሊሆን አይችልም ስለዚህ ይሄ አምላክ አይደለም ይወሸት ተራበሲን ፍጹም ሰውነቱን ሲገልጽልን ነው እንደ አምላክነቱ ደግሞ በራሱ ስልጣን ደግሞ ምን አደረገ ሁለት አሳን አምስት ቂጣን ለ5000 ህዝብ ሲያብላን እንመለከታለን ስለዚህ በሶስተኛው ቀን ከሙታን መካከል ተለይቶ ተነስቷል አረገ በማ በገዛ ፈቃዱ የትኛውም ነብይ ልታነሱልኝ ልጠቅሱልኝ ትችላላችሁ ሞቶ የተነሳ ጊዜ እንዲያለኝ ኢየሱስ ሶስት ቀን ሞቶ በመቃብር ውስጥ ከገባ አለ አምላክ ከሆነ ሶስት ቀን ማንጠብቀ ከላይ ነው ምድር ላይም ደግሞ በአጭር ቁመት በጠባብ ደረት ተወሰነ ብለን ስንናገር አምላክ ሰው ሆነ ስንል ከላይ ከአንድነቱና ከሶስትነቱ ሳይጎድል ሳይነጥፍ እኔ ን ያህል በ ዜሮ ነው እንደ ማስተንተን አልችልም ልጅ ትናንትና የተወለደ ልጅ ሲያነቃኝ ብዬ አምላክ ሰው እንዲሆን ያደረገውና በእውነት እናንተም ለአምላክ የሚሳነው ነገር የለም ብላችሁ ካመናችሁ ሰው ሆነ ሲባል አትደንግጡ አትደንብሩ ከላይም አልጎደለም ከምድርም ደግሞ ሰው ሆኖ አድኖናል ብለን ነው ምናምነው ጥያቄዎቻችሁ ማድነቅ ነው እንዴት ወለደችው እፎ ተሴሳ ያህሊበ እንዴት ወተት ጠጣ እንዴት እንዲሆን እንዴት እንዴት ይበዛዋል የእኛ ቤተክርስቲያን ጸሎት እንዴት ሰቀሉት ይበዛዋል ማድነቅ ነ ድንቅ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የተዋዶ ልጆች እንዲሁም የሎቱ ሰባብ ቤተሰቦች እንደምን ቆያችሁኝ አሜን እግዚአብሔር አምላካችን እንደ በደላችን እንደ ክፋታችን እንደ ሳይሆንብን ጊዜ ለነሳ እድሜ ለፍሳ የሰጠን ስሙ ካጽናፍ አለም እስከ አጽናፍ አለም የተባረከና የተመሰገነ ይሁን በዛሬው ቪዲዮ እናንተን ይጠቅማቸዋል ያስተመራቸዋል በያሰብኩትም ቪዲዮዎች ይዜላችሁ ቀርብ ያለው እስከ ቪዲዮ መጨረሻ አብራችሁ እንድቆዩ ጋብዣችኋለሁ ላይ አዲስ ከሆናችሁ ሰብስክራይብ ላይክ ሼር በማድረግ ቤተሰብ ይሆኑ እንዲሁም ደግሞ ቤተሰብ የሆናችሁ ደግሞ እኔም መስራው ሁል ጊዜም ወደ እናንተ ተደራሽ እንዲሆን የደወል ምልክቷን ተጨናችሁ ኖቲፊኬሽን ኦል የምትሏን ማብራታችሁን እንዳዘነጉ አብራችሁን ቆዩ manifest am የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በአመት አንድ ጊዜ በአብይ ጾም መጨረሻ ከትንሣኤ በፊት በዕለተ አሙስ የሚከናወን የእጽበተ እግር ሚስጥር ነው ጌታችን ኢየሱስ ክርስቶስ ሐዋርያቱን ዝቅ ብሎ እንዳጠበ ሁሉ አባቶቻችንም ዝቅ ብለው ምእመናንን እግር እያጠቡ ትህትናን የሚያስተምሩበት ልዩ በሆነ መልኩ የጌታችንና የአምላካችን የኢየሱስ ክርስቶስ አምላክነቱን ክብር ትቶ ሰው የመሆኑ እና እጅግ የበዛቸው ትትናው የሚነገርበት የሚነገርበትና የሚሰበክበት እለት ነው

የሰሜን ሸዋ ሀገረ ስብከት ሊቀጳጳስ የሆኑት ብፁ አባታችን አቡነ ቀውስጦስ እጅግ ህፃን ወዳድ ህፃናትን የሚያቀርቡ አባት ናቸው በዚህ መልኩ ለህፃናት ያላቸውን ፍቅር እየገለጹ በአባታዊ መንፈስ እንመለከታቸዋለን መጠነኛ የሆነ ህመምና እርጅናም እየተጫጫ ናቸው የሚገኙ አባት ናቸው ብዙ የስቅለት የኢየሱስ ክርስቶስ ስቅለት የሚባለውን ፊልም በጣም እያለቀሰ ነው የሚየው በልጅ አይምሮ የተዘራበት እሱ ስለሆነ እና ያንን ፊልም እያየን እማለኛ አንድ ቀን በጣም እያለቀሰ ልክ እንደሰለምኩ አካባቢ ነው ነፍስ እያወቀ ሲሄድ ማ አምላክ ከሆነ አለኝ ወላይ ሀቅ ነው ምናገር አምላክ ከሆነ እሱ የሚናገር ይችላል አሄ አምላክ ከሆነ በሰው እጅ ይህን ሰማይና ምድር የፈጠረ ከሆነ ሰው ይዞት እንዴት ይቀብረዋል ይሄ ሊሆን አይችልም ስለዚህ ይሄ አምላክ አይደለም የውሸት ኢየሱስ ነው ልብስ አልብሶት ነው እንዴት ደግሞ አለ እንደኛ አይነት ልብስ ጨርቅ ይለብሳል እሱ ብርሃን ነው አይታይም አለኝ ደነገጥኩኝ እኔም ይሄን ነገር አላስተነተንኩም ነበር እስካሁን ከዛ ደግሞ አንድ ጊዜ እንዲያለኝ ኢየሱስ ሶስት ቀን ሞቶ በመቃብር ውስጥ ከገባ አለ አምላክ ከሆነ ሶስት ቀን ማን ጠበቀን አለኝ እሱ መቃብር ውስጥ ባለ ጊዜ ምድር ባዶ ነበረች ማለት ነው ሶስት ቀን ማን ጠበቀን አምላካችን የለም ነበር ሲለይ በጣም ደንግጬ ወላህ እንዴ እኔ ያህል በቃ አይምሮዬ ዜሮ ነው እንዴ ማስተንተን አልችልም። ልጄ የትላንት የተወለደ ልጄ ሲያነቃኝ ብዬ ይህን ጥያቄ ይጃል አምላክ ሰው የመሆኑን ሚስተር ብዙ ሰዎች ለማመን ተቸግረው እንመለከታለን አይደለም ያልተማሩት ቤተክርስቲያንን ጠንቅቆ ያላወቁ ሰዎች ቀርቶ አይደለም ቤተ ውስጥ ሆነው የቤተ ክርስቲያንን ትምህርት የተማሩት ሁሉ ሳይቀሩ አምላክ ሰው የመሆኑን ሚስጢር ያለመረዳት በስጋዊ ወይም ደግሞ ይሄ ጌታ መንፈስ ቅዱስ ያልገለጸላቸው አምላክን ፍጹም እንደ ሰው እንደማድረግ አምላክ እንዴት ሰው ሊሆን ይችላል አምላክም በሰውኛ በመሳል ብዙዎች ውስተውበታል ይህ ደግሞ የቅዱስ ቤተክርስቲያናችንን ታሪክ መመልከት ነው ያው በቤተክርስቲያናችን ውስጥ በጣም ተምረዋል ያ የተባለው ሊቁ አሪዮስ ነበረ ማለት መናፍቁ ማለት ነው አምላክ ሎቱ ስባት ወልድ ፍጡር ነው ብሎ 318 ሊቃውንትን በኒቅያ ጉባኤ የተከራከረ መናፍቅ ነበረ ይህ የሚያሳየን ደግሞ አዋቂነቱን ነው መጽሐፍ ቅዱስን ጠንቅቆ መረዳትን ነው ነገር ግን አምላክ ሰው ላይ ግን አምላክ ሰው ሆነ ሰው አምላክ ሆነ የሚለው ላይ ስቶ እንመለከተዋለን ያንቺ ጥያቄ ደግሞ ግልጽ ነው እንደ ሊቃውንቱ ምላሽም ማቅረብም አይጠበቅም ሎጂኩንና መጽሐፍ ቅዱስን አሁን ያንቺ ጠየቅሹ ካለማወቅ ካለማንበብ ካለመረዳት ነው የነበርሽበትን መጽሐፍ ቅዱስን ግን ያለመረዳት ነው አምላክ ሰው የመሆኑን ሰው አምላክ የመሆኑን ሚስጢር ያለመረዳት መጽሐፍ ቅዱስን ያለማወቅ ነው አደለም እንኳን መጽሐፍ ቅዱስን ጠንቅቆ አሁን ያየድሽበትንም ቁራንን ጠንቀሽ ትናገር ያለች ብዬ አላስብ ምክንያቱም ቁራንን ያነበበ ሰው በረንብ ተረድቷል የሚባል ሰው የሚጠይቀው ጥያቄ ራሱ ብልህ የሆነ ጥያቄ ነው እና እስቲ ሎጂኩንም መጽሐፍ ቅዱስን ነው መጀመሪያ ግን ያው እኛ መሰረታችን ቅዱስ የሆነው መጽሐፍ ቅዱሳችን ነውእና አምላክ ሰው የመሆኑን ምስጢር ማን ማን ነግሮናል ከኦሪት እስከ ሀዲስ ብንመለከት ነቢያቶች ቢነሱ ስለ ክርስቶስ ነው የተናገሩት ሐዋርያቶችም ደግሞ ክርስቶስን ነው የሰበኩት ከሐዋርያቶችም ከነቢያቶችም እያጣቀስን ስንመለከት ወንጌላዊ ዮሐንስ በወንጌሉ ላይ ምዕራፍ ከቁጥር 1 ጀምሮ እስከ 14 ላይ ቀዳሚሁ ቃል ውዕቱ ወውዕቱ ቃል ሀገ እግዚአብሔር ይልና ደግሞ ወውዕቱ ቃል ስጋ ኮነ ብሎ ይጠቅስልናል ምን ማለት ነው ምዕራፍ ከቁጥር አንድ ላይ በመጀመሪያም ቃል ነበረ ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበረ ይልና ያ ቃል ስጋ ከቁጥር 14 ላይ ደግሞ ያ ቃል ስጋ ሆነ ያ ቃል ስጋ ሆነ ይላል በመጀመሪያ ቃል ነበር በቤተክርስቲያን ቤተክርስቲያናችን አስተምሮ በመጀመሪያ ቃል ነበረ ይሄ መጀመሪያ በመጀመሪያ የሚለውን አንስተን ከተመለከትን በቅድስ ቤተክርስቲያናችን ሁለት መጀመሪያዎች አሉ ገደብ ያለው መጀመሪያ መጀመሪያና ገደብ የሌለው መጀመሪያ ግልጽ ለማድረግ ያህል ኦሪዘ ፍጥረት ምዕራፍ ከቁጥር 1 ምን በቀዳሚ ገብረ እግዚአብሔር ሰማይ ወምድር ይላል በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ ይላል በመጀመሪያ ሲል የትኛው ነው እግዚአብሔር ሰማይና ምድርን መፍጠር የጀመረበት ሰዓት ላይ ያቺ ይሄ ገደብ ያለ የትኛው መጀመሪያ እግዚአብሔር ሰማይና ምድርን መፍጠር የጀመረበት መጀመሪያ ነው ይሄ ቅዱሱ ዮሐንስ ወንጌላዊው መጀመሪያ ያለው ግን ፍጻሜ የሌለው መጀመሪያ መነሻ የሌለው መጀመሪያ መነሻ የሌለው መጀመሪያ ፍጻሜ የሌለው መጀመሪያ የኦሪቱን ስንመለከት መነሻ ያለው መጀመሪያ ስለዚህ ገደብ የሌለው መጀመሪያ ነው የምንመለከተው ያ ገደብ የሌለው ያ ደግሞ ምንድን ነው ያ ቃል እግዚአብሔር እንደነበረ ከዛን ያ ቃልም ደግሞ እግዚአብሔር ደግሞ ሰው ሆነ ስጋ ለበሰ ስጋ መልበስ ሰው መሆንን ነው የሚያመለክትልን የሚያጠይቅልን ፍጹም ሰው ሲሆን ምንድነው ፍጹም አምላክነቱን ለማጠየቅ ነው ይህም ደግሞ ነቢያቶች ተነግረታል ወይ አስቀድመው ካለን ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ብንመለከት ወንድ ልጅ ተሰጥቶናልና እያለ የሚጠቅስልን ጥቅስ እንዲሁም ደግሞ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰሚዮ ስሙ አማኑኤል እንወድ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ተጠራዋለች አማኑኤል ዘበት እግዚአብሔር መስለኝ ነ እግዚአብሔር ከኛ ጋር ሆነ ማ እግዚአብሔር እግዚአብሔር ደግሞ አምላክነቱን ፈጣሪ አምላክ ከኛ ሆነ የሚሎን ያጠይቅልናል ስለዚህ ስነ ስጋዊ መመልከት አምላክ ሰው ሆነ ብለን ካመንን ይሄን ከተማመን ደግሞ ሁለተኛ የጠየቀችው ጥያቄ አለ ምንድነው አምላክ ያ ስጋ የሆነው አምላክ ሰው ሆነ ከዛን ደግሞ ሞተ ልክ ልክ ነው ህፃን ልጅ የሚያነሳው ጥያቄ ነው ልጁ የጠየቃ ጥያቄ ደግሞ በጣም ልክ የሆነ ጥያቄ ነው ምክንያቱም ህፃን ልጅ ሊጠይቅ የሚችለው እንደገባው መጠን ስለሆነ ማለት ነው እኔ የሚገርመኝ ደግሞ ከልጁ ሳይሆን ልጁ መጠየቀ ህፃን ልጅ ስለሆነ ምንም ማድረግ አይቻልም ግን አዋቂነቷ ልጁን እንደ አዋቂ አድርጋ ማቅረቧ እሷ ራሱ አለማወቋን ነው የሚገልጸው ምክንያቱም እንዴት አምላክ ሰው ሆነ መጀመሪያ አምላክ ሰው መሆኑን አለማመኗ ነው ከዛም በኋላ ደግሞ አምላክ ሶስት ቀን በአፍ መቃብር ሆነ ሞተ ከተባለ ምድር ባዶ ይሄ እንዴት ማሰብ ያቀተኛል ብለ አንተ ማለቱ ራሱ ይሄ የሷን ያለማወቅን ነው ከልጇ ያለመሻልነትን ነው የሚያሳየው እና እንዴት አምላክ ሰው እኛ አምላክ በስጋ ሞት አገኘው እንጂ በነፍስ ሞት አገኘው አይደለም በመለኮት አይደለም መለኮት ስጋን ተዋሃደ ነው ምንለው ያ መለኮት የተዋደው ስጋን ብቻ ሳይሆን ስጋንም ነፍስንም ነው የተዋህደው በስጋ ሞትን ሲያገኘው በነፍስ ግን ምንድን ነበር ሲኦልን ባዶ ወፀዮ ለሲኦል ይላል ሲኦልን ባዶ አድርጓታል አዳምን ምን አድርጎታል ወደ ልጅነት መልሶታል ከባርነት ወደ ልጅነትን መልሶታል ስለዚህ ሲኦልን ባዶ የመዘበራት ነበረ ሁለተኛው ነገር ደግሞ አምላክ ሰው ሆኖ እንግጂ ሶስት አፋ መቃብር ቢሆን ቅዱስህን ልብ አምላክ ዳዊት ቅዱስህን እንዲበሰብስ አተወም እንዳለ መለኮት የተዋዱ እንደው ፍጹም እንዲተራ ብስባሽ እንደተራ ተራ ስጋ እንደለበሰ አይደለም መለኮት የተዋሃደ ስጋ ነው ስለዚህ ያ ስጋ ፍጹም አዳኝ መድኃኒት የነበረ ስጋ ነው በአፋ መቃብር የነበረው እኛ ሰው ሆነ ስንል ከላይ ሲያጎድል ነው ምድር ላይም ደግሞ በአጭር ቁመት በጠባብ ደረት ተወሰነ ብለን ስንናገር አምላክ ሰው ሆነ ስንል ከላይ ከአንድነቱና ከሶስትነቱ ሳይጎድል ሳይነጥፍ አደራችሁን ስትጠይቁ ጥያቄ የምትጠይቁት ጥያቄ መጀመሪያ በእኔ እምነት ላይ ምን አይነት ኢንፍሉዌንስ ይፈጥራል ምን አይነት ተጽዕኖ ይፈጥራል የሚለውን ነገር ማየት ይገባናል ምክንያቱም አምላክ ሰው መሆን ካቃተው አምላክ ሁሉን አድራጊነት ካሊነቱን ከአምላክ ባህሪነቱ አምላክ የመጀመሪያ አምላክ የሚያሰኘው ሁሉም ማድረግ መቻሉ ነው ሁለተኛው ደግሞ ግዘፍ አለመሆኑ ረቂቅ መሆኑ በሁሉ የመላ መሆኑን አምላክነት ያሰኘዋል ስለዚህ ሁሉን አድራጊ ኤልሻዳይ ሁሉን አድራጊ አምላክ ነው ብለን ከተናገርን ስለዚህ ሰው ሆነ ስንል ለምንድ ነው የሚከብደን ሁለት አሳና አምስት ቂጣዎች ለአምስት ሺህ ህዝብ አጥግቦ እስኪያስገሳ ድረስ የሚነግረን ታሪክ እዚህ ጋር አምላክ ስንል አምላክ ለሰው ሲያበላ እናያለን ተራበሲን ፍጹም ሰውነቱን ሲገልጽልን ነው እንደ አምላክነቱ ደግሞ በራሱ ስልጣን ደግሞ ምን አደረገ ሁለት አሳን አምስት ቂጣን ለአምስት ሺህ ህዝብ ሲያብላ እንመለከተዋለን በባህር ላይ ሲራመድ እንመለከተዋለን እንዲሁም ደግሞ ደረቅ ግንባርን እንትፍ ብሎ ወደ መሬት አይን ስሎ ሲያበራ መጽሐፍ ቅዱስ ላይ እንመለከተዋለን ምን ነው ይሄ ማንን ነው ይሄ ሁሉ አድራጊ ነቢያቶች ቢያደርጉ ሐዋርያቶች ቢያደርጉት ሐዋርያቶች ስም አምላክ ጠርተው ነው በጌታዬ በኢየሱስ ክርስቶስ ብሎ ድውያንን ፈውሰዋል ነቢያቶችም ደግሞ ፈጣሪያቸውን ለምነው ነው ጌታችንና አምላካችን መዳይታችን ኢየሱስ ክርስቶስ ለስም አጠራሩ ከፍ ከፍ ይበልና ከክሶቹ መጀመሪያ ራሱን እንደ አምላክ ያደርጋል እኮ ነው ጥያቄ እኮ ይሄም ነበር አሁን እናንተ መታነሱ ጥያቄ ነበር ራሱን አምላክ ነው የአምላክ ልጅ ነኝ ይላል አምላክ ነኝ ይላል ነው ጥያቄያቸው ክሱ ይሄ ነበር የመጀመሪያው ክሱ ነው ስለዚህ አምላክነቱን መቀበል ነው እናንተ አምላክ ሁሉን አድራጊ ሁሉን ማድረግ ይችላል ካለን ደግሞ ከአምላክነቱ እኛ ኮ አምላክ ሰው ሆነ ስንል ከላይ ሳይጎድል ነው ከስር ወደ ምድር ሲመጣ በአጭር ቁመት በጠባብ ደረት ተወሰነ ምክንያቱም አጭር ቁመት ብለን ስንናገር ክርስቶስን እንደ አጭር መመልከትም ሳይሆን በአጭር ቁመት ተወሰነ ስንል አምላክ ምንድን ነው ከባህሪው በሁሉ የመላ ነው አይደለ እንደ ግዘፈን ስጋ ለብሶ ተወሰነ በፊት ወሰን የሌለው ነበር አሁን ግን አምላክ ሰው ሆነ ስንል ተወሰነ ነው ግን ከላይ ምን ሳይል ሳይጎደል ነው ስለዚህ በአፋ መቃብር ወረደ ስንል በስጋ ሞትን ነው ያ ስጋ ደግሞ ልክ እንደኛ እንዲሁ ስጋ አይደለም የአምላክ አምላክ ስጋ ሶስት ነገሮችን አካቷል ምንድነው ስጋ አለ ከዛም በኋላ ምንድነው ነፍስ አለ ከዛም መለኮት አለ የነዚ የሶስቱ ጥምር ነው አምላክ ሰው ሆነ ብለ ምንናገረው እኛ ሰዎች ምንድን ነው የነፍስና የምን ባህሪ ነን የስጋ ነን የነፍስና የስጋ ጥምር ነን አንድ ሰው ቢሞት ሬ መጣ እንጂ ከሌ መጣ ብለን አንናገርም ስለዚህ ጌታ ግን የመለኮት የነፍስ የስጋ ጥምር ነበር አምላክ ሰው ሆነ ብለን ስንናገር እና ያ ስጋ መለኮት የተዋደው ስጋ ነው በአፋ መቃብር የወረደው ከላይ አልጎደለም ሶስት ቀን በአፋ መቃብር ቢሆንም ያ መለኮት የተዋደው ነፍስ ደግሞ ለአርነትን ያወጣቸው ነበር ሲኦልን ወጽ ጸዎ ለሲኦል ሲኦልን ባዶ መዘበራት የአዳም ልጅነትን መለሰ ትንሳኤን ሰበከላቸው ሰላም ለኩልክሙ ምስለ መንፈስከ ብለው የሲኦል ነፍሳቶች አመሰገኑት ሰላምን ሰበካቸው ሰላምን ሰጣቸው ከዲያብሎስ አርነት አወጣቸው ለምንናገረው ስለዚህ ከላይ ሳይጎድል ከስር ምን ቁመት በጠባብ ደረት ተወሰነ አምላክ ሰው ሆነ ሰው አምላክ ሆነ ስን እነዚህ መለኮት የተዋህደ ስጋ በአፋ መቃብር ሆነ ያም ደግሞ ቅዱስህን እንዲበሰብስ አትተውም ያለው መለኮት ተዋየተቀደሰ ስለሆነ ስለዚህ በሦስተኛው ቀን ከሙታም መካከል ተለይቶ ተነስቷል አረገ በማ በገዛ ፈቃዱ የትኛውም ነቢይ ልታነሱልኝ ልጠቅሱልኝ ትችላላችሁ? ሞቶ የተነሳ ነቢይ የለም በቅድስ ቤተ ክርስቲያናችን አስተምሮ ካለናቱ ካለ ድንግል ማርያም ከመትን ሳይ ወልዳ ልክ እንደ ልጇ ትንሳኤ ነው ብለን እና ሰው አምላክ ሆነ ብለን ስንናገር አይድነቃችሁ የአምላክ ሁሉን አድራጊነቱ ካህሊነቱ እንድናምን ያስገድደናል ካለበዛ አምላክ የለም ብለን እያመንን ነው አምላክ ሁሉን ነገር ማድረግ አይችልም አንዳንድ ነገሮችን ብቻ ነው ማድረግ የሚችለው ይህንን ሐሳቢን ደግሞ የእናንተው ፀሐፊ እንዲሁም ከእስልምና ፀሐፊ የእስልምና እምነት ተከታይ ሆኖ ፀሐፊ የሆነ በጣም ሞድለት ጽሁፍ አለ መሐመድ አሊ በስነ ጽሑፉ ስሙ ደግሞ ቡራን የሚባል አንድ ፀሐፊ አለ መጀመሪያ የሰው ልጅ አምላክ መኖሩን አምነን ከተቀበልን አምላክ ሁሉን ቻይኖ ብለን ደግሞ ከተናገርን የአምላክ ሁሉን ቻይነት ህግ ኩነቱ የአምላክ ሁሉን ቻይነቱ ህጉ አምላክ ሰው ሆነ የሚለውን እንድንቀበል ወይም ደግሞ እንድናምን እንገደዳለን ብሎ የጻፈው ስነ ጽሁፉ ላይ ነው ገብታችሁ ማንበብ ትችላላችሁ የበለጠ ልትረዱት ስለዚህ እንደዚህ አይነት ጥያቄዎች ሲጠይቁ አምላክ ሰው ሆነ ብለን ስንናገር አምላክ ሁሉን ማድረግ ይችላል ይሄምን ነው ቅድስ ድንግል ማርያምን ለማብሰር የሄደው አብሳሪተስ ቅዱስ ገብርኤል ምንድን ነው ይሄ ሁሉ እንዴት ይሆንልኛል ቅድስ ድንግል ማርያም ወንድ ሰላቅ ብዙ ጥያቄዎችን ሲጠይቃት ሲያበስራት ቅድስ ድንግል ማርያምን ሲያበስራት ይሄ ነገር እንደምን ይሆንልኛል ብላ ጠይቀዋለች ከዛ በኋላ ግን ሁሉን የረታባት እስማአል ቦ ነገር ዘኢሳኖ ለእግዚአብሔር ለእግዚአብሔር ለአምላክ የሚሳነው ነገር የለምና የሚለውን ቃል አምላክ ሰው እንዲሆን ያደረገውና በእውነት እናንተም ለአምላክ የሚሳነው ነገር የለም ብላችሁ ካመናችሁ ሰው ሆነ ሲባል አትደንግጡ አትደንብሩ ከላይም አልጎደለም ከምድርም ደግሞ ሰው ሆኖ አድኖናል ብለን ነው ምናምነው ጥያቄዎቻችሁን ስትጠይቁ እንዲህ በማወቅ ሌላው መጽሐፍ ቅዱስን በነገራችን ላይ መጽሐፍ ቅዱስን ሁሉንም ትክክል አይደለም ብሎ አለማመን ራሱ መጽሐፍ ቅዱስ ሙሉ ለሙሉ ስህተት ነው ብላችሁ የምታምኑ ከሆነ ቁርአንም በግማሽ በኩል ግማሹ ቁርአን ወይም ደግሞ የተወሰኑ አንዳንድ የቁርአን ክፍሎች ስተት ናችሁ እያላችሁ እየተናገራችሁ መሆናችሁን አዘንጉት ምክንያቱም በመጽሐፍ ቅዱስ ላይ የእኛ የአብርሃም ታሪክ አለ በቁርአን ላይ ደግሞ እንደምናውቀው ኢብራሂም ብሎ የአብርሃምን ታሪክ በደንብ እዛ ላይም ይገልጻል እኛ ገብርኤል እላለ እናንተ ጅብሪል ብላችሁ ትናገራላችሁ ብዙ ከመጽሐፍ ቅዱስ ክፍል ውስጥ ተመሳሳይ ከቁርአን ጋር ተመሳሳይ የሆኑ እናገኛለን በታሪክ ደግሞ ስንመለከት ቁርአንና መጽሐፍ ቅዱስ እኩል እድሜ የላቸውም። መጽሐፍ ቅዱስ ቀዳማ የተገኝ እንደነበረ ታሪክ በደንብ ነው የሚያስረዳንም አም ሁሉም ብዙዋኖቹም የሚቀበሉት መጽሐፍ ቅዱስ ቁርአን እንደሚቀድም ነው ስለዚህ አንድ አይነት ሀሳቦችን ውስጡ ስላሉ ተጠንቀቁ መጽሐፍ ቅዱስ ሙሉ በሙሉ ስተት ነው ብላችሁ ማመናችሁ ራሱ መናገራችሁ ራሱ ቁርአን አንዳንድ አንድ የቁርአን ክፍሎችም ደግሞ ስተት ናቸው የነ ኢብራሂም ታሪክ ስተት ነው ቁርአን ይሳሳታል እያላችሁ እየተናገራችሁ መሆናችሁንም እንዳዘነጉ ይሄ ለምሳሌ ነው በነገራችን ላይ እንጂ መጽሐፍ ቅዱስ ግማሹ ልክ ነው ግማሹ ልክ አይደለም ይያኩ እየተናገርኩ አይደለም መጽሐፍ ቅዱስ በእኛ ቤተ ክርስቲያናችን አስተምሮ ሙሉ በሙሉ ትክክል ነው ምንም የእግዚአብሔር ቃል የሚነጥፍ የለም ሰማይ ወምድር ይhallፍ ወቃል የሰ ይhallፍ ተብሎ በወንጌል ላይ ተጽፎልናል ያንን ናአምን ብለን እኛም እንከተላለን ምን ምን ድንቅ የመጀመሪያ ስሙ ምንድን ነው ድንቅ ነው የእግዚአብሔር የክርስቶስ አንዱ ስሙ ምንድን ነው ድንቅ ማብራራት ሲያቅት ድንቅ ነው ማለት ነው ማድነቅ ነው አንዱ ኦርቶዶክሲ ወንደሪንግ ይባላል ኦርቶዶክሳይነት ማድነቅ ነው ማወቅ ሳይሆን ማድነቅ ነው እንዴት ወለደችው እፎ ተሴሳ ሀሊበ እንዴት ወተት ጠጣ እንዴት እንዲሆን እንዴት እንዴት ይበዛዋል የኛ ቤተክርስቲያን ጸሎት እንዴት ሰቀሉት ይበዛዋል ማድነቅ ነው ድንቅ ነዋ ቅዱስ ያዕቆብ ዘስሩ ዘስሩ ኢሳይያስ ድንቅ ያለው ለምን እንደሆነ ከገባ ስታደንቅ ላለ ስለዚህ ማድነቅ ነው ስሙም ድንቅ ከዛስ መካር ህፃን አሁን ይመክራል እየሰማችሁ አሁን ህፃን ህፃን ልጅ ሞቶ መካሬ መካሬ ተብሎ ሲለቀሰምታችሁ መካር ነው ይሄ ህፃን ግን የሚመክር ህፃን ነው አምላክነቱን እኮ ለመናገር ድንቅ መካር ሀያል አምላክ ነው የሚለው የዘላለም አባት የሰላም አለቃ ተብሎ ይጠራል ሀያል አምላክ ተብሏል ማ ህፃኑ እመቤታችን የታቀፈችው የወለደችው አምላክ ለዛሬው ይይላችሁ የቀረብኩት ይህን ይመስል ነበረ ከቪዲዮ ብዙ ነገር እንደተማራችሁ ቁም ነገር እንደያዛችሁበት ተስፋ አድርጋለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ላይክ ሼር በማድረግ ቤተሰብ ይሁኑ እንዲሁም ደግሞ ቪዲዮ ከተመቻችሁ ደግሞ ላይክ አርጋችሁ ለጓደኞቻችሁ ሼር አድርጉላቸው የደወል ምልክቷን ኖቲፊኬሽን ኦል የምትሉ አመጫ ናችሁ እንዳዘነጉ ሁሉ ጊዜ ሚቲዩብ የኔን ስራ ወደ እናንተ ተደራሽ እንዲያደርግ የደወል ምልክቷን መጫናችሁ ናችሁ እንዳዘነጉ ሰላመ ክርስቶስ ሰላመ ድንግል ማርያም ሰላመ ቅዱሳን ሰላመ ጻድቃን ከሁላችሁ ጋር ይሁን ይቆየን ወስፋት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን